ይህን ለማስፋት ቢያንስ ከሀያ ደቂቃ በላይ ወስዶበታል። እስካሁን ድረስ አላጠፋም። አዲሱን ህንፃ በጎረቤት ያለው እንጀምረ በጣም ያሳዝናል። አዲስ ህንፃ ጀመረ። አራት አምስት የእሳት ማጥፊያ መኪና አለ። አንዱም እንኳን የረባ ስራ እየሰራ ነበር። ትንሽ ይሞክራሉ ወደ ያልቅባቸው፣ ትንሽ ይሞክራሉ ያልቅባቸው። አንድ እጅ መጠት ይጀመርና ከሆነ ሰከንድ በኋላ ቆማል። ጥሩ ነገሩ ተዳክሟል። እሳቷ ጨርሶ ተቃጥሎ ተቃጥሎ እኮ እያበረደው ነው። ኛው አዲሱ ህንፃ እያበረደው ነው። ሜዳው እኮ አጠፋው እንጂ ጀምሮት ነበር። አሁን ጨረሰችው መኪና። እሳት አደረገው መጣ ሳይተፋ ጨረሰ። እድለኛው ይሄኛው እሳት ነው አይደል? አባ እድለኛ ነው በጣም። እንደውም በጣም ታገለ፣ በጣም ጊዜ ሰጠው። ከደቂቃ በላይ እሳት ይደል። የእሳት አደጋ ዋናው ጎረቤት ነው። ጠፋሽ ደሞች ነው ያመጣው። አለቀች። ሁለተኛ መኪና አለ። ቢያንስ ለአምስት ወይ ለስድስተኛ ጊዜ ነው የመኪና ከስሞ ጨረሰ። በቃ ጨረሰ። ወጣ። አዲስ ህንፃ ላይ ነው። ፍሌሙን እንድትቻለው ወደዛ ነው። ለእኛ ጋር የለም። እዚህ ነው። ለዛ ወደ ላይ ቆመ። ለዛ ጊዜ ነው። እችን ማጥፈር የለን ሰዎች እሳቱን ሳያጠፉ ራሱ ነበር። አንቺ ወደ ታች ደግሞ እንዳለ ጨርቃጨርቅ መስለን ነው። ጨርቃጨርቅ ጫማ ምናምን የሚሰሩበት ስለሆነ በሮቹ ራሱ ነበር። ጭማሬ ማለት ነው። ከእነሱ ቢደውሉ ደግሞ የተሻለ ነው።
ማሚ ለተፈት አንሱታ ያኛው ቴሌግራም ዘዴ ልከታችሁ እየጠፋ ነው። ሌላው እንደው ጀግና ጀግና የሚጫወቱ ሰዓት ነው ያለው። ማ እዛ ጋር እኮ ያኛው ሁለተኛ ፎቶ ነው። ወተሩ ወር ነገር እኮ ከመጣ እኮ ነው። አይኔ ስንደማን ፌደራል ሲመጣው ላክ ተመስገን አንጨረሰ መሰል ጋታ ምግን አፍሰን እንዳዘምተ እኛ ከበዛ ሁሉ እስቲካል እንደዚህ እየቀረሽ ያፍት ላይክ እና እንደደገታል ለረስ ማምራት አንድሪስ አንድሪስ አሁን እየጀመረ ይሄ ፈይዛ ከጧቹ አለ ፈይዛ በደረጃ ፎቅ ላይ ወጥተው ከፎቅ ላይ ከዚኛው ፎቅ ላይ ወደዛ መውረዋል። ስሪት የሚያገኘው Thank you.
ተመስገን ተፈራ አብራ